سلام لول بالالو ام ا فود كونتنت كرييتر اي ام وذ دينك تي في اون غوشا جينج سبيشال اديشن ዛሬ ይዤላችሁ የመጣሁት ጓዳ ፉድ ሲሚያመርተውን ቁሌት ነው ሶ ፕሪሚየም እና ኦሪጅናል የሚባል አላቸው ልዩነቱ ምንድነው ፕሪሚየሙ በተናንሽ ወይ ይሄ ሀበሻ ሽንኩርት ብለን በመንጣራው የሚሰራ ነው and then the original demo ተለቅ ባለው ሽንኩርት ነው የሚሰራ ሁለቱም it's available በበርበሬ ባለው እንዲሁም ደግሞ በአልጫ ኦሪጅናሉንም ፕሪሚየሙን ማግኘት ትችላላችሁ ሶ ዛሬ የምንሰራው በርበሬ ያለውን ቁሌት ተጠቅመን ቲማቲም ለብለብ ነው ተከታተሉ ሶ የጓዳን የበርበሬ ቁሌት ተጠቅመን ቲማቲም ለብለብ ለመስራት መጀመሪያ ካታችንን ከለኮስን በኋላ ቁሌቱን አውጥተን መጥበሻችን ላይ እናደርጋለን በመቀጠል የፈላ ውሃ በትጠቀሙ ለፍጥነት ይረዳችኋል ግን ቀዝቃዛ ውሃ ማድረግ ትችላላችሁ ይሄኛው ውሃውን እስኪመጣውና እስኪስተካከልን ድረስ ቲማቲማችንን እንከትፋለን ማለት ነው በመቀጠል ቃሪያችንን እናዘጋጃለን እንደምታዩት አሁን ቁሌታችን ወደ ስጎነት እየተቀየረ ነው ውሃውን በደንብ መጥቷል እየወፈረ ነው ያለው ትንሽ ጊዜ እንሰጠውና ቲማቲሙን ጨምረን እናንተከትከዋለን ዘይት ግን ስላላደረግን አሁን ውሃውን ስለመጠጠ ዘይት እናደርግበታለን ዘይቱን ካዋሃድ ነው በኋላ ቲማቲማችንን መጨመር እንችላለን እንደምታዩት አሁን በደንብ ወፍሯል ቲማቲሙ ፓርሻሊ በስሏል ሶ መጠንቀቅ ያለባችሁ ነገር የበሰለ ቲማቲም ከሆነ የምትጠቀሙት በጣም ሙክክ እንዳይልባችሁ ሰዓት ላይ ብዙ አታቆዩት ጥሪ ቲማቲም ከሆነ ደግሞ ሞር ሰዓት ይፈልጋል ማለት ነው አሁን ጥሩ ላይ ነው ያለው ስለዚህ ስለደረሰልን ጫው ብቻ ነው የሚቀረን ጫው አድርገን ፕሌት ማድረግ እንጀምራለን ጀራችንን ካደረግን በኋላ ቲማቲም ለብለብችን ከዛ ቃሪያችንን ከላይ እናደርጋለን እንግዲህ ይሄንን መስራት እስቲ እንቅመሰው በጣም አሪፍ ጣዕም ነው ያለው ያን ያህል ረጅም ጊዜ እሳት ላይ አልቆየም ግን በደንብ የተቆላ አይነት ጣዕም ነው ያለው በየቤታችሁ እንግዲህ እንድትሞክሩት ጋብዣችኋለሁ የዛሬው ጉርሻ ጋንግ ስፔሻል ኤዲሽን ይሄንን ይመስል ነበር ቴንክ ዩ ጉርሻ ጋንግ ፎር ሃቪንግ ሚ እንግዲህ ጓዳ ፉድስ ቁሌታቸውን ሞክሩት ኢትስ ሪሊ ጉድ በጣም ታይም ሴቪ ያደርጋል ፎሎ ዘም ኦን ኢንስታግራም አት ጓዳ ፉድስ እኔንም ሉል ኩክስ ብላችሁ ኢንስታግራም ላይ ቲክቶክ ላይ ሰርች ብታደርጉ ይመጣላችኋል ቴንክ ዩ